anadesco, eh anadesco, eh anadesco, eh anadesco, adeba anadesco, deba anadesco, araso bune, esco, tuleune, esco, deba anadesco, deba anadesco. TikTok asabero. ወይኔ ልጅ እናቱ በታይ ባል ወይኔ ልጅ መጋኛ መጣብኝ በቃ ወይኔ ሰላም ሰላም ውዶቼ እንዴት ናችሁ ሰላም ናችሁ ዘሜ ነኝ ያው ዘሜቱ ተጀምሯል ያው ቤተሰቦቼ እንደተለመደው በዚህ ሳምንት የተለያዩ ቪዲዮዎችን ይዤላችሁ ቀርብ ያለው ያው ወደ ቪዲዮዎቹ ልሄዳ እስቲ ኤቬላ ሁሉን ትታ ተጣልታለች ከእቷ ሲሪየስ እኔ የሚገርመኝ ጓደኛው ነው እኮ እየቀረጸ ሲያስበላው ያያቸው ጓደኛው ራሱ ያው አበሻ ችግር አለ በተጨስ ጓደኛው ለጓደኛው ያ ቀርጾ ሲያስበላው ድምጽ የለውም የጀለስ ወይኔ ማንኛውም እንኳን ቀረስከው ይቀጥሉ ደቀጣይ ቪዲዮ ምስተምስ ብሪዙ ያከብዳል ነው ራሱ ፋራ ነው እናታች ፋራ ይሆነ ልጅ ፋራ ነው ለእንደም ያሰላይ ወደ ቀጣይ ቪዲዮ ልሂድ እኔ ይብደል በለኝ እኔ ቲክቶክ አሳበደ አይደለ ቲክቶክ አሳበደ አይዞ ሻላል አይዞ አሳበደው ቲክቶክ አይ ሲንጋጥሮ ወደቀጣ ቪዲዮ እንቋንቋ እንደተግባባ ነግራችኋል ፈረንጅ ያዘደበችው ቀጥሎ ወደ ቀጣይ ቪዲዮ ገና እንደተወለዱ ነበር መሽለጥለጥ የጀመሩት አቅመ ካሜራም እንደደረሱ ቫይን በሚባል የልጆች ድራማ አብዛኛውን ኢትዮጵያ አዝባጃጅለውታል በተለይ ወጣቱም ካገሩ እንዲሰደድ አርገውታል ይህ አልበቃ ብሏቸው እንደነሽ ደናነሽ የሚል ዘፈን አውጥተው ሰውን ሁሉ ዘረኛ አርገውታል ሴቶች እህቶቻችን በደንብ ታቋቋቸዋላችሁ የሴቶች ጸጉር ቤት በወረፋ እንዲጫናነቅ ያረጉት እነሱ ናቸው ደሞ እኮ አፍሩም በዚህ ኑሮ ውድነት በሚሰቃየው ህዝብ ላይ ደስ ይላል እያሉ ተሳልቀውበታል እናንተ እኮ አታፍሩም እነዚህንም አቢሲኒያ ቫይኖች ናቸው ትላላችሁ እኔ አላልኩም አይ ልጅ መጨኛለ ነው በጣም እውነቱ ነው ያው Thank you.
ይሄ ሰው ያደረለ መድረኩን ኢትዮጵያና ነውጣት አይደል? በዚህ ዘፈን በጣም እኔ ይሄ ዘፈን በጣም ይተመቸኝ። እናንተ ስንል ነው ተመችቷችሁ አለ? ይሄው ከተመቻችሁ እስቲ ኮሜንት አድርጉልኝ። በጣም ምርጥ ዘፈን ነው። እኔ እንጃ እኔ ምን እንደምን አላውቅም። እስቲ ወደ ቀጣይ ቪዲዮ እንሂድ። ኢትዮጵያ ዩኒቨርሲቲ ውስጥ ነው እንዴ? ኦ ወጥቶ ሲሄድ አገናኝቶላችሁ ወይኔ እንዴ በልቼ ነበር። አሁን እንደዛ ማለት ነው። ለምሳሌ አገናኝቶ ነው እንዴ? ወጥ ንጽህና አጠባበቅ ዜሮ ነው። በጣም በጣም ይዘዝናል። ወዶ አይደለም ማጣሪያ ጨጓራ ይዞን ይወጣው ከዚህ ከዩኒቨርሲቲ። ወይኔ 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 ልጆች ወይ ዩኒቨርሲቲ ተማሪዎች አሁን ላሉ ዩኒቨርሲቲ ተማሪዎች አዘንኩላቸው። ለካ ሰው ዶር ለዩኒቨርሲቲ ተማሪ ጨጓራ ያዘኝ ሆዴ ታምም ያለው። አረ ወይኔ ሆዴ ምናምን እያለ በቃ የሚሰቃየው። አረ ይሄ ነገር የሆነ ነገር መደረግ አለበት። ኮሜንት አድርጉና የሆነ በቃ ተያይዘን የሆነ ነገር መደረግ አለበት። ንጽህና በጣም ይጎለዋል። ወደ ቀጣይ ቪዲዮ እንሂድ እስቲ። ይሄማ አንድ ቀን ሁለት ቀን የጾም አይመስልም፣ 17 ቀን የጾም ነው የሚመስለው አይደለ? የሆነ እንዴ ኖ ኖ በቃ ብሉ። በጣም ወደ ቀጣይ ቪዲዮ እንሂድ እስቲ። All right, thank you very much. Best magician ever. Hello. Magician. Yeah, you took her. We saw him now. This is when he ran away. Come on. ለላም ብሎ ማጂሻን ምርጥ ማጂሻን አይደል እንዴ? እያዩት እጭ ባይ ብሏቸው ይላል። እስቲ ወደ ቀጣዩ ቪዲዮ እንሂድ። ኦ የፈጣሪ አለኝ አማ በለው ቅኔ ተበዳ። አረ በስመ አብ አማ አረ በስመ አብ። ኦ ኦ ኦ አይ በቃ ከዚህ በኋላ የባሰ ነገር ሳይመጣ ለዚህ ሳምንት ይዤላችሁ የመጣሁት ቪዲዮዎች እነዚህ ናቸው። ለቀጣይ ሳምንት እስክንገናኝ ግድስ ቻው።